ሰላም ጤና ይስጥልኝ። ሙሴ ግርማ እባላለሁ። የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ውስጥ የኮቪድ-19 መከላከል ምላሽ ቡድን ውስጥ ነው የምሰራው። በቤታችን ያዘጋጀነውን የአፍና አፍንጫ መሸፈኛ በምንጠቀምበት ጊዜ ማድረግ ያለብን ጥንቃቄዎች፣ ያዘጋጀነውን የአፍና አፍንጫ መሸፈኛ በሳሙናና በውሃ በደንብ አጥበን በፀሐይ ወይም በካውያ ማድረግ፣ ያዘጋጀነውን የአፍና አፍንጫ መሸፈኛ ከማድረጋችን በፊት እጃችንን በውሃና ሳሙና መታጠብ ወይም አልኮል ባለው ሳኒታይዘር ማጽዳት ይኖርብናል። ሁለቱን የብር ላስቲኮች በመያዝ ጆሮአችን ላይ እናደርጋለን። አፋችንን፣ አፍንጫችንንና አፈገጫችንን ሙሉ በሙሉ መሸፈኑን እናረጋግጣለን። መሸፈኛችንን አድርገን በምንቆይበት ጊዜ ሁሉ በእጃችን የመሸፈኛውን የውጭ ክፍል መንካት የለብንም። በስህተት ምንነካው እንኳ ወዲያውኑ እጃችንን በውሃና በሳሙና መታጠብ ወይም አልኮል ባለው ሳኒታይዘር ማጽዳት ይኖርብናል። ማውለቅ ሲያስፈልግም በጆሮአችን ላይ ያደረግናቸውን ሁለቱን የብር ላስቲኮች በመያዝ እናወልቃለን። የአፍና አፍንጫ መሸፈኛችንን ሁልጊዜ ከሌሎች ልብሶች ወይም ቁሳቁሶች ለይተን ማስቀመጥ ይኖርብናል። አንድ ሰው ቢያንስ ከአንድ በላይ የአፍና አፍንጫ መሸፈኛ እንዲኖረው ይመከራል። የቤተሰባችን አባላት ሁሉ እንዲሁ ያድርጉ። የአፍና አፍንጫ መሸፈኛ ማድረግ ብቻውን በኮቪድ-19 በሽታ እንዳንያዝ ዋስትና ይሆን። ስለሆነም ሌሎች የመከላከያ መንገዶችን አብሮ መተግበርን አንርሳ። ከ2 ዓመት በታች ለሆኑ ህፃናት የአፍና አፍንጫ መሸፈኛ ማድረግ የለብንም።